ኑሯቸውን በአሜሪካና አውሮፓ ያደረጉ የኢትዮጵያ ሶማሌ ክልል ተወላጅ የሆኑ የሰብአዊ መብት ተሟጋቾችና አክቲቪስቶች ናቸው ረፋድ ላይ ጅግጅጋ ገራድ ዊልዋል ኤርፖርት የደረሱት። እንግዶቹ ጅግጅጋ ሲደርሱም የከተማዋ ነዋሪዎች ኤርፖርት ድረስ በመሄድ ደማቅ አቀባበል አድርገውላቸዋል። ከዚህ ቀደም መቀመጫችንን ከኢትዮጵያ ውጭ በማድረግ በተለያየ መልኩ የፖለቲካ ትግል ሲያደርጉ መቆየታቸውን የሚገልጹት አክቲቪስቶቹና የሰብአዊ መብት ተሟጋቾቹ በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ጥሪ መሰረት ወደ ሀገር ለመመለስ መወሰናቸውን ተናግረዋል። ዛሬ እዚህ መምጣታችን በጣም ደስ ይለናል። የዲሞክራሲ ጉለቶች ስለነበሩ ህገ መንግስቱ ህዝባችን ተጠቃሚ እንደሆን ነው ትግላችን የነበረው። አሁን ገና አሁን እየተሻለ ነው እና አሁን ደግሞ በሙሉ መብት እንዲከበር ተስፋ አለ። እንደምታውቀው ሶማሌ ክልል ባለፉ አስርት ዓመታት በተለያዩ የመልካም መስተዳደር ችግሮች እንደነበሩ ይታወቃሉ። ስለዚህ አሁን ያለው ሁኔታ ወደ ጥሩ አቅጣጫ እየሄደ ነው ማለት ለውጥ እየታየ ነው። ስለዚህ በሂደት ላይ ለወደፊት ጥሩ ለውጥ ይታያል የሚል እምነት አለኝ። በቅርቡ በኢትዮጵያ ሶማሌ ክልል ተከስቶ በነበረው ሁከትና ብጥብጥ የደረሰው የህይወትና የንብረት ጉዳት እንዳሳዘናቸው ገልጸው በቀጣይ ችግሩ በዘላቂነት በሚፈታበት ሁኔታ ላይ ከሚመለከታቸው ባለድርሻ አካላት ጋር እንደሚሰሩም ተናግረዋል። ሁላችንም ተቀምጠን አብረን ተቀምጠን ተወያይተን ምን እንዳር ካሁን በፊት ያን ያለፈው ችግር እንዳይመለስ ዋናው ነገር እሱ ነው። ለማይ እንዳይመለስ ደግሞ ሰውን ሁሉ መብት መጠበቅ አለብን። አይ ማንንም ቢሆን ምንም አይነት ሃይማኖት ቢኖረው መብታቸውን መጠበቅ አለብን። ከሶስት ሳምንት በፊት ያደረጉትን ቤተ ክርስቲያን ማቃጠል ምናምን የጀመሩት ጊዜ በጣም ነው ያዛዘነኛ። የኢትዮጵያ ብሔር ብሔረሰቦች እዚህ ጅጅጋ የሚኖሩት ተዋህዶ እና በፍቅር እና እንዲደመር ነው የምንፈልጉ። የፍቅር የቅርታ የመደመር ጊዜ ነው ያለ ነው። ስለዚህ ሁላችንም እጅ ለእጅ ተያይዘን አብረን መጓዝ አለብን። ያው የጠቅላይ ሚኒስትራችን ጥሪም ደግሞ ማክበር አለብን። አንድ ሀገር ኢትዮጵያ አንድ ሀገር ነት፣ ሶማሌ ክልል የሰላም ክልል መሆን አለበት። በአቀባበል ስነ ስርዓቱ ላይ የተገኙት የክልሉ ምክትል ርዕሰ መስተዳድርና የጤና ቢሮ ኃላፊ አቶ ሀምዲ አደም በበኩላቸው የክልሉ መንግስት ወደ ሀገር ከገቡት የክልሉ ተወላጆች ጋር በጋራ ለመስራት ዝግጁ ነው ብለዋል። ያው ጥሩ ነው መምጣታቸው። በጣም እኛ እንደ ክልል ደረጃም እና በራሴም ስም እዚህ እንዲመጡና ከኛ ጋር እንዲወያዩ ስለመጡት በጣም ነው ደስ ያለ ነው። ክልሉ በጣም ብዙ ችግር ነበረ፣ መልካም አስተዳደር ችግር ነበረ፣ ብዙ ችግሮች ነበሩ። እነኛ ችግሮች ደግሞ እኛና ከውጭ ሀገር የመጡት ፓርቲዎችን ተደምረን ሀሳባቸውና ሀሳባችን ተደምረን ነው በዛ ችግር የምናልፈው ነው። ጅግጅጋ የገቡት በውጭ ሀገር ይኖሩ የነበሩት የሰብአዊ መብት ተሟጋቾችና አክቲቪስቶች በቀጣይ ቀናት በክልሉ የተለያዩ አካባቢዎች በመዘዋወር ከህዝቡ ጋር ይመክራሉም ተብሎ ይጠበቃል። ለኢቲቪ ለተጠናቀረው ዘገባ ዮሐንስ ፍሳ ጅግጅጋ።